በባለፈው ሳምንት እንግዲህ ትንሽ ወዝወዝ ብለናል በባህላዊ እንቅስቃሴ ስፖርት እንዴት ይሰራል የሚለውን አብርሃም አሳይቶናል በዚህ ሳምንት ደግሞ ምንድነው ይዘልኝ አብረሽኛ ሊድሽም ተሸወድሽ በርካታ የባህላዊ ዝዋዜዎችን አብሬ ሰርቼ በዛውም ከባሉ ጉን ለጉን ደግሞ ስፖርታዊ እንቅስቃሴ ሰርቻለሁ ዛሬ ደግሞ አብራችሁን ከሄዳችሁ ሌላ ነገር አብረን እንሰራለን መከተል ብቻ ጤናማ ህይወት ይቀጥላል ግራሚክ ሰዓታችን ከስቱዲዮ ውጪ በጤናማ ህይወት ቀጥሏል ከቸሩኩሳ ጋር ዛሬ ደግሞ በአልቲስ ጂም ስፖርት እንሰራለን ምን አይነት ስፖርቶች ነው እንሰራው ሚለውን ደግሞ ቸሩ ይነግረናል ቸሩ እንግዲህ ዛሬ አንተ ጋር መጥቻለሁ ነው አብረሽ እንኳን ደህና መጣ እንግዲህ ዛሬ በአልቲስ ጂም ሜዳ ላይ ነው እንሰራው ዛሬ ተዘጋጀው ካብርሽ ጋርና ከሌሎች የጂም አባላት ጋር የተለያዩ ሰርኪዩት እንቅስቃሴዎችን ነው የምንሰራው ሰርኪዩት እንቅስቃሴ ማለት እንግዲህ የተለያዩ የሰውነታችንን ክፍሎች በአንድ ጊዜ ሊያሰሩ ነው የሚችሉ በየቦታው ላይ የተለያዩ እንቅስቃሴዎችን የምንሰራበት እንቅስቃሴ ነው ስለዚህ ይሄንን ሰርኪዩት እንቅስቃሴ ከመስራት በፊት ማንኛውም ሰው የሰውነት ማሟሟቂያ ቅድሚያ ይሰራል እንደየአቅማችን ደግሞ ማሟሟቂያውን ከሰራን በኋላ ወደ ዋናው ስራ እንገባለን ስለዚህ ሁላችሁም አብራችሁን ሁኑ እስከ ፕሮግራሙ ፍጻሜ አብርሽ ዝግጁ ነኝ ዝግጁ ነኝ በየቤታችሁ ያላችሁ በየቤታችሁ ያላችሁ ሰዎች ደግሞ ጤናማ ህይወትን ከኛ ጋር እየተከታተላችሁ አብራችሁ ስሩ መልካም ቆይታ እሺ እስቲ ግራችንን ከቀኝ ወደ ግራ መውሰድ 1 2 ለአምስት ደቂቃ ነው የምንሰራው ይሄንን 3 4 5 6 7 8 9 10 1 እስቲ ከፍ ወደ ኋላ አጠፍ 3 4 5 6 7 8 9 ጉልበት ይነሳል 1 ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር እጅ ከላይ በደንብ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ወደ ጎን አንድ ሁለት እጃችን የሚዘርጋ ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ወደ ኋላ እናደርጋለን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ወደፊት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ባለንበት እስቲ ዘለል ዘለል እናለን ጃምፒንግ ጃክ እንገባለን እግራችን ይገጠማል ካልቻልን ይሄን ብቻ እንሰራለን ምንችል ከሆነ ደግሞ እንዘላለን ሬዲ ዝግጁ ሶስት ሁለት አንድ ጎ አንድ ሁለት ይቆጠር እስቲ ሶስት ሁላችሁ አራት አቤት አምስት አቤት ስድስት ታምራላችሁ ሰባት አቤት ስምንት ዘጠኝ አቤት አስር እጅ ወደፊት እያደረግን አሁን አንድ ራሱኑ ስራ ሁለት ከማን ሶስት ቆንጆ በጣም አራት እንግዲህ ሰውነት የግድ መሞቅ ስላለበት እነዚህ ቀለል ያሉ እንቅስቃሴዎች መሰራት አለባቸው ሰባት ዳይ ስምንት ዳይ ዘጠኝ ዳይ አስር አስር መጨረሻ ባለንበት በፍጥነት ሲ አንድ ሁለት ሶስት አራት ላ አምስት ዳይ ስድስት ዳይ ሰባት ዳይ ስምንት ከማን ዳይ ዘጠኝ አስር አምስት ተፋሽ በሰድስ አየር እናስገባል እናስወጣለ ነገር ከፈት እስቲ ሳብ አርገ ለቀቅ ባፍንጫ ሳብ ቆንጆ ሰውነት የሞቀ ይመስለኛል አሁን ስትረች ለማድረግም በጣም ቀላል ከአስር እስከ አስራ አምስት ሰከንድ ይሄን ስትረችንግ መሰራት ይኖርበታል ሰውነት በአግባቡ ለሚሰራው ስራ እንዲዘጋጅ ጉዳቶችን ለመቀነስ ቆንጆ ራሱን ከኋላ በኩል የኋላ የእጃችንን ክፍል እያሳሳብን ያለነው በጣም ቆንጆ ኋላ ሸብረክ እንላለን ግራ እጃችንን ቀኝ ላይ ከዛ ላይ ዞር ማየት በጣም ቆንጆ ራሱን እንቅስቃሴ ታች ጫማ ማሰሪያ ላይ እናደርጋለን ሸብረክ አብረሽ ሸብረክ ከመቀመጫ እጅ ላይ በጣም ቆንጆ ቀስ ብለን ሰበስባለን እስቲ ቀስ ብለን ቀኝ እግር ወደፊት ግራ ይታጠፋል ያዝ
የኋላ እግራችንን ያሳሳብን ያለ ነው። እሺ እንግዲህ የማማማቀ እንቅስቃሴያችንን በዚህ መኩል በዚህ መንገድ ጨርሰናል አሳስበናል አሁን ሰውነታችን ዝግጁ ነው ያንዳንዱ ቦታ የሚሰራውን እንቅስቃሴ አሳያለሁ ከዛ በኋላ ያንዳንዱ ላን ደቂቃ እንሰራለን 15 ሰከንድ በመሃል እናርፋለን ስለዚህ ምንድነው የሚሰራው እንቅስቃሴ መውጣት መውረድ መውጣት መውረድ ምንችል ከሆነ በሩጫ እንወጣለን እንወርዳለን ስለዚህ እየቆጠርን ላን ደቂቃ ነው የምንሰራው የመጀመሪያው ስራ እዚህ ጋር ይሄ ነው ሁለተኛ ስራ እዚህ ጋር ስመጣ ሁለተኛ ስራችን የሚሆነው ይሄ ነው ይሄን ነው የምንሰራው ማውንቴን ክላይምቢንግ እዚህ ጋር ስንመጣ ዳምቤሎች አሉ ስለዚህ በዳምፔሉ የምንሰራው የሾልደር ፕሬስ ይሆናል እጃችንን እዚህ እናስቀምጣለን ከዛ በኋላ እግራችንን በደም ፍለፊት በትከሻ ትክል በመክፈት ወደ ላይ እንዘረጋለን እንመለሳለን ሶስተኛውን አይተናል አራተኛውን እንቅስቃሴ ይሄን እንሰራለን ይሄ የእግር ጡንቻዎችን በደም እንዲሰሩ ያደርጋል ማለት ነው የመጨረሻው አምስተኛው እንቅስቃሴ ጎማውን መገልበጥ ሄደን ደሞ ተመልሰን ወደዚህ መገልበጥ ስንገፋ ዝቅ እንላለን ጎማውን እናነሳለን እንገለብጣለን ስለዚህ እነዚህን እንቅስቃሴዎች አብረን እንሰራለን ማለት ነው ጋው አንድ ሁለት ሙሉ ለሙሉ እርገጣብሽ 3 4 ዳይ 5 6 7 8 9 10 45 ሰከንድ አለ 1 2 3 4 ቆንጆ 5 6 7 8 9 10 ቆንጆ እሺ ወደሚቀጥለው እንሄዳለን ሁላችሁም የተጠቀማችሁበትን እናዝዳና ኒድ ሞልዋያችሁን ይዛችሁ ሂዱ ዳይ ጀመረን ጀመረን እዛ ጀመረ ያለው ነው አብረሽ ግባ ቆንጆ ዳይ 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 እግር እግር ይስተካከል አው አው ዳይ ዳይ ሰባት አይዞን አብረሽ ዳይ ሶስ ቆንጆ ቶሎ ሞልዋ ቶሎ ወርም ለመሄድ ወደ ላይ እንገፋለን ዳይ ቆንጆ መውጣት መውረድ ቶሎ በሉ ቶሎ በሉ ዳይ ቆንጆ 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 ሁለት ሶስት እንዝን ይዳብሽ አራት አምስት ስድስት ሰባት ስምንት እናጸዳለን በፍጥነት ወደ ቦታችሁ ትሄዳላችሁ ቀኝ እግር እናስቀድማለን ዳይ yes እየቀያየር ካብርሽ እግር እየተቀያየረ ዳይ ቆንጆ ሄደ ቆንጆ ዳይ ቶሎ ወደ አልሰራንበት መጨረሻው ጋር እንገባለን ገልብ ዝቅ ብለህ ከመቀመጫ አብርሽ ቆንጆ ዳይ ይጀመር ዳይ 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 አይዞን ብድግ እሺ ባላችሁበት ለራሳችሁ አሁንም ድጋሚ ሁለተኛውንም ዞር ያው የተለያየ ሰውነታችንን ክፍል የሚነኩ እንቅስቃሴዎችን እንሰራለን ማለት ነው አብራችሁን ሁኑ go and jack roulette kanja sost hop arat amist sedest sabat simmet yemikabden sewoch ihew amaracha allo ihew yeteramedin lotale wolwol argen inde qedimachin nedalen tolo befitnet ጀመርኩኝ ያው ያጃለ እግሩን አለማንሳት ይችላል የቻለ
Help. Help. Try. Konjo. Help. Konjo. Ambeswatch. Tolo. Wolwol argan. Help. Sos tulatan. Dan. Da. Ulat. Help. Sos. Yetal. Arat. Abet. Amist. Konjo. Sedis. Leras gizye mistet yasfaga. Sabat. Jai. Sement. Jai. Konjo, mennesat. Mennesat. Tolo. Jai, jai. Can you judge in average? Yeah. Jai. And. Jai. Hulet. Sost. Arat. Amist. Ejodafit. Sedis. Sabat. Sement. Zete. Asse. Konjo, konjo, konjo. Halay. Ready. Go. Da. And. Da. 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 Habrish ne nabar? Harif nabar betam. He? Ya hulatanya zur kamejemara zur tanish kabaddi. Tabaki lan. Ha. Ha buzu gizi. እንቅስቃሴ ስንጀምር ከቀላል ወደ ከባድ እነዚህ ምናልባት እቃዎችን ስናይ በቤት ባለ ላይሰራ ይችላል ብለን እናስባለን ግን ወንበር ላይ በመውጣት ወንበር ላይ በመተኛት በመነሳት ሃይላንዶችን ውሃ በመሙላት እንዲሁም ከበድ ያሉ ነገሮችን ይዘን መንቀሳቀስ እንችላለን እነዚህ አይነት ኤክሰርሳይዞች በሳምንት ምን ያክል ቀን ይሰሩ ይመከራል አዎ ሰርኪት እንቅስቃሴዎች እንግዲህ ቢያንስ በሳምንት 3 ቀን ምክንያቱም እነዚህ ቦስቱ ስትሪንግዝም ይዟል ያው እንግዲህ ተመርካቾቻችን በቤት ውስጥ ከኛ ጋር የምትሰሩላችሁ ከዛ ውጪ ይሄ ፕሮግራም አመለጣችሁ ሰዎች ደግሞ በኢቤስ ቲቪ ወርልድ ዋይድ የዩቲዩብ ቻናል ላይ ይጫናሉ ሌሎችም ጤና ማየቶች አሉ በርካታ ፕሮግራሞች አሉ ዘለ የገባችሁ ጤና ማየታችሁን ማዳበር ያስፈልጋል ማለት ነው ያው የሞቀው ሰውነታችንን ወደ ነበረበት መልሰን እንጨርሳለን ስለዚህ የመጀመሪያ ቦታችን ላይ እንሄድና ሰውነታችንን መልሰን አሳስበን ወደ ነበረበትን መልሳለን ማለት አንድ ሁለት ሶስት አራት አምስት ያንደች አንድ ሁለት ሶስት አራት አምስት ወደ ፊት አንድ ሁለት ሶስት አራት አምስት በጣም ቆንጆ እግራችንን ከፈትና እንግዲህ የሰውነት ሙቀታችንን እንዲወርድ ቶሎ ሪካቨር እንድናረግ የሰውነት ጡንቻዎች ተሳሳቡት ወደ ቦታቸው ለመመለስ ስትሬቺንግ በጣም አስፈላጊ ነው ማሳሳብ ከ10 እስከ 15 ሰከንድ እንይዛለን ማለት ነው እስቲ እጃችንን ወደ ፊት አንድ ሁለት ሶስት አራት አምስት እናንተ ከ10 እስከ 15 ሰከንድ መያዝ ትችላላችሁ እስቲ አንድ ሁለት ሶስት አራት አምስት ቀስ ብለን ቀስ ብለን በርከክ እንላለን እዛው ቁጭ እንላለን ያው ሳርም ስለሆነ ምቹም ስለሆነ ነው እሺ እጃችንን ወደ ፊት መቀመጫችን እግራችን ላይ ቀመጣን በጣም ቆንጆ አንድ ሁለት ሶስት አራት አምስት በደረት መተኛት እጃችንን ደረታችን ጎን ላይ እናርገው ከዛ ደረት ብቻ ቀስ ብሎ ወደ ላይ እነሳ አንድ ሁለት ሶስት አራት አምስት እንተኛለን ሁለት እግራችንን እንይዛለን አዎ አንድ ሁለት ሶስት አራት አምስት በጣም ቆንጆ ብለን መንጠራራት እዛው መንጠራራት እግራችንም እጅ ወደ ፊት እግር ኋላ ቀጥ እሺ ቀስ ብለን እንነሳለን ቀስ ብለን እንነሳለን እንግዲህ ጤናማ ህይወት ከስፖርት ጋር ሁሉ የሚተያያዘ ነው እንደምንጠጣው እንደምንመገበው ሁሉ ያካል ብቃት እንቅስቃሴ እንግዲህ መለየት የለበትም ቤዚክ የሚባለው አንደኛው ነውና እያንዳንዳችሁ ራሳችሁን የምትወዱ ከሆነ ያካል ብቃት ውስጥ ከመትቆርጡት ስጋ ጋር ከመትጠጡት ነገር ጋር አብራችሁ አገናኙት ማለት ነው እኛን ማግኘት ለምትፈልጉ አልቲኤስ ጂም ይባላል እዚ ለገጣፉ ለገዳሪ ላይ ከሲሲዲ አለፍ ብሎ ነው የምንገኘው ጂማችን እንደምታዩት አውትዶር እንቅስቃሴዎች ከኮሮናን በፊትም እየሰራንበት ነበር አሁንም እየሰራን ነው ተጨማሪ ፕሮግራሞችንም አድርገን ውስጥም ውጪም ነው የምንሰራው አልቲኤስ ጂም ወይም በፌስቡክ ገጻችን አልቲኤስ ጂምናዚየም ብላችሁ
ማግኘት ትችላላችሁ። በጣም እናመሰግናለን። እንግዲህ የዛሬ ጤና ማዮት ከስቱዲዮ ውጪ ይሄን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞች ይከተላሉ። አብራችሁን ቆዩ።